ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቱ አምድር ልጆች ኢትዮጵያውያን ወገኖቻችን በእያላችሁበት እንደምን ቆያችሁ? ከመተላለፊያው ዋሻ መገናኛ ላይ ቆሜ አንገቴን ወጣ አድርጌ ወደ አዳራሹ ስመለከት ወለል ብሎ ታየኝ። የአዳራሹ ወለል በቀይ ምንጣፍ ተሸፍኗል። እኔ ከቆምኩበት ባሻገርና በስተሰሜን በልዩ ሐምራዊ መጋረጃ የተሸፈነ በር አየሁ። በወርቃማ ክር የተለጠፉና ሁለቱ ከላይ ጎን ለጎን አንደኛው ከታች የሆኑ ስዕሎች አለው። ቅዱስ ዑራኤል ከስነ ስቅለቱ ላይ ክቡር ደሙን በጽዋ ሲቀበልና ዮሴፍና ኒቆዲሞስ ጌታን ሲገንዙት ዮሴፍም በአንድ እጁ ጽዋ ይዞ የሚያሳዩት ከላይ ሲሆኑ ከታች ደግሞ አንድ የተንበረከከ ሰው ከቁም አዛውንት ጽዋ ሲቀበል ያሳያል። ኦ አምላኬ፣ እዛ ውስጥ ነው የተቀመጠው አልኩ በለሆሳስ። እንባ በአይኔ መጥቶ ግጥም አለም። ልቤ ፍስስ አለች። ድንገት ተብረከረኩኝ። አቅም አልነበረኝምና ከተደገፍኩት አለት ሸርተት ብዬ መሬት ላይ ሚዛኔን ስቼ ዝርፍት አልኩኝ። በዝምታው የኪዳን ጸሎት እንዳበቃ ተረዳው። ከሐምራዊ ግምጃ ከተሸፈነው በር ማዕዘኑን አልፎ በስተ ምስራቅ ሌላ ክፍት ዋሻ አየው። ለእኔ ትይዩ ነው፣ ግን ጨለማ ነው። ሶስተኛው በር ደግሞ ከሐምራዊ በር ትይዩ በስተ ደቡብ ያለ ሲሆን ሙሉ ብርሃን የሚገባበት መውጫ በር መሆኑን ተረዳው። ከበሩ ውጭ የሚታይ ነገር የለም። ስለዚህ በዚያ በኩል ገደል ነው ማለት ነው። ትንሽ ቆይቶ አንድ ልብሰ ተክህኖ የለበሱ መነኩሴ መጋረጃውን ገልጠው መጡ። መስቀል ይዘዋል። እኔ በቆምኩበት ዋሻ ግድግዳ ሌሎች ሁለት ወይባ የለበሱ መነኮሳት ሄዱና በመስቀል አንዳቸው ሌላኛውን ባረኩ። ሁለቱ ክህነት ያላቸው መነኮሳት ናቸው ማለት ነው አልኩኝ። አቤት እርጋታቸውና የፊታቸው ጸዳል! ሰው ሳይሆን መልአክ የማይመስለኝ። ከመጋረጃው የወጡት መነኩሴ አሳልመው ሲያበቁ ማዶ ወዳለው ጨለማ ዋሻ ገቡና ልብሰ ተክህኖን አውልቀው ወይባቸውን ለብሰው ወጡም። በመጨረሻ ሁሉም ተያይዘው የፀሐይ ጨረርና ብርሃን ወደሚያስገባው በር አመሩም። አሁን አዳራሹ ባዶ ነው። እኔ ካለሁበት እስከ ሐምራዊው መጋረጃ ድረስ ያለው ርቀት ከአስር ሜትር በላይ አይሆንም። ችግሩ ግን 4 ሜትር ስፋት ያለው ጉድጓድ ከመካከል አለም። ስንት ሜትር መዝለል እችላለሁ አልኩኝ። 4 ሜትር መዝለል አልችልም። ልዝለል ብል እንኳን መንደርደርና ወደ ላይ መነሳት ከዚያም ወደፊት መወርወር ያስፈልጋል። 1.8 ሜትር ቁመት ያለው ዋሻ ይህን ለማድረግ አያስችለኝም። የባሰ ውስጡ ምን እንዳለና ርቀቱ ወደማይታወቅ ጉድጓድ ገብቶ ከመሰባበር በቀር ውጤት የለውም። መንጠልጠያ ገመድም ሆነ ሌላ መሻገሪያ የለም። ቅዱሳኖቹን መጠየቅ የሚታሰብ አይደለም። ሌላው ቀርቶ እዚህ መኖሬን ቢያውቁ ምን ሊከተል እንደሚችል አላውቅም። እምነት የጎደለኝና ለዚህ ቦታ የተገባው አለመሆኔ ብቻ ሳይሆን ከዓለም ተሰውሮ በተቀመጠ የተከበረ ቅዱስ ቅርስ መጠበቂያ ስፍራ ያለ ፈቃድ የገባሁ ወንጀለኛ ነኝና የሆነው ሆኖ ሐምራዊውን መጋረጃና ወርቃማውን ጥልፍ ባየው ቁጥር ተወርወር ተወርወር የሚለኝ ስሜት መጣም። በመሃሉ የሰው ኮቴ ሰማው መሰለኝና አንገቴን ትንሽ ብቅ አድርጌ ሳይ ሁለት መነኮሳት ረጅም ሳንቃ ከፊትና ከኋላ ሆነው ከውጭ በር ወደ እኔ አቅጣጫ ሲመጡ አየሁኝ። ራሴን ጨለማ ውስጥ ሰውሬ የሚያደርጉትን በትኩረት እከታተል ጀመረም። ከፊት የነበሩት መነኩሴ የሳንቃውን ጠርዝ ከአዳራሹ በኩል ካለው የጉድጓዱ ጠርዝ ላይ ያስቀመጡና ወደ ማዶ ይገፉት ጀመረም። የአምላክ ያለ መሻገሪያ ነው፣ ወደ እኔ ሊመጡ ነው አልኩና በድንጋጤ ደርቄ ቀረሁኝ። ሳንቃውን በደንብ ገፍተው በዚህም በዚያም በኩል ከጉድጓዱ ጫፍ በደንብ እንዲቆነጠጥ አድርገው ካስቀመጡ በኋላ ተከታትለው መጡ። በደመ ነፍስ ዋሻ ውስጥ ከተደረደሩት ጆንያዎች መካከል ተወሸኩኝ። ወደ ውጭ ሊወጡ ይሆን ብዬ ሳስብ እኔ ወደ ተደበኩበት ጨለማ ዋሻ ታጥፈው ገቡና ተጋግዘው በዳር በኩል አንዱን ጆንያ አንስተው ፊትና ኋላ ተሸክመው ተመልሰው በሳንቃው ላይ ተሻገሩም። በፍጥነት ተከተልኩና አዳራሹን ስቃኝ ሶስተኛው መነኩሴ የሉም። ሁለቱ ደግሞ ፊታቸውን ወደ በሩ አዙረው እየወጡ ነው። ሰዓቱ አሁን ነው አልኩኝ። ተመልሰው መጥተው ሳንቃውን ከማንሳታቸው በፊት ይህን እድል መጠቀም አለብኝ አልኩና ጫማዬን በፍጥነት አውልቄ በጣውላው ተሻግሬ አዳራሹን አቋርጬ በትይዩ ካለው ጨለማ ውስጥ ዘልቄ ገባሁኝ። በአጠቃላይ ከ10 ሴኮንዶች በላይ አልፈጀብኝም።
ትንፋሽን ዋጥ አድርጌ ታይቼ እንደሆነ ብዬ ለማዳመጥ ሞከርኩኝ። ከልቤ ትርታ በስተቀር ሁሉም ነገር ጸጥ እንዳለ ነው። እኔ ዋሻ ውስጥ ገብቼ አፍታ ሳልቆይ እንደገመትኩት አንደኛው ቅዱስ መጥተው ሳንቃውን አንስተው ወደ ውጭ ይዘውት ወጡ። እፎይ አልኩኝ። አሁንም በወርቃማው ስዕል ባሸበረቀው ሐምራዊ መጋረጃና በእኔ መካከል ያለው ርቀት 3 ሜትር በላይ አይሆንም። ምንድን ነው ማድረግ ያለብኝ? እንደዚህኛው ዋሻ መቼም ዘልዬ አልገባ። ምክንያቱም ታቦት ሊኖር ይችላል። ምንም ቢሆን እንጥፍጣፊ እምነት ሊኖረኝ ይችላልና መቅደስ አልደፍርም። ሳላየው መመለስ ግን የሚታሰብ አይደለም። ለምን ይህን ያህል ደከምኩኝ? አዎን፣ ልክ በአሁኑ ፍጥነት ተወርውሬ ሐምራዊውን መጋረጃ መግለጥ፣ ከውጭ የሚገባውን ብርሃን ደግሞ ሙሉ ለሙሉ ማየት ያስችለኛል። ከዚያም ይህን ውብ ሐምራዊ መጋረጃ ገልጭ የማየው ቅዱስ ጽዋ ሁሉን ያስችለኛል። ከማየቴ የሚመጣ ግርፋትም፣ መታሰርም፣ ሌላ ቅጣትም እርካታዬን አያስቀሩትም፣ ደስታዬንም አያደበዝዙትም። መጋረጃውን ሳልገልጥ ብቀር ግን ቀሪ ህይወቴ ታማሚ እንደሚሆን አውቀዋለሁ። ስለዚህ አሁን መሆን ወይም አለመሆን እንዳለው ሼክስፒር ማየት ወይም አለማየት ነው ብዬ በራሴ ላይ ፈረድኩኝ። ጊዜ መግዛት ደግሞ አለማየትን ሊያመጣ ይችላል አልኩና፣ ኦ አምላኬ፣ ይህን ሁሉ የደከምኩት ቅዱሱን ጽዋ ለማየት ነው? ቅዱሱን ጽዋ ለማየት ይህን ያህል የጓጓሁት ደግሞ ለአንተ ባለኝ ፍቅር ነው። እናም ፍቃድ ይሁን ብዬ ባለሁበት ሆንኩና በስሜት ፊቴን ወደ ሐምራዊው መጋረጃ ዙሬ መሬት ላይ ለሴኮንዶች በግንባሬ ተደፋው። በዚሁ ቅጽበት የእግር ኮቴ ከሆነ ዜማ ጋር ወደ እኔ ሲመጣ ተሰማኝና ሐሞቴ ፍስስ አለ። አንደኛው ቅዱስ እኔ ወዳለሁበት ክፍል እየመጡ እንደሆነ ስረዳ በደመነፍስ ወደ ግድግዳው ማዕዘን ሄጄ ኩርምት ብዬ ቁጭ አልኩኝ። ክፍሉ ጨለማ ስለሆነ ሙሉ በሙሉ ባያስተያይም የሆነ ነገር የሚፈልጉ ይመስላሉ። ሁሉንም አካባቢ አደርሰው ወደ እኔ አቅጣጫ መጡ። አሁን አይቼው አልነበረም አሉ ለራሳቸው። አባቴ ይቅር በሉኝ ብዬ ልማጸናቸው ዳዳኝና ድምፄ ጨርሶ ከዳኝ። የእግሮቼን ጣቶች በእግራቸው ረግጠውኝ ያለፉና ይኸውና ብለው የሆነ ነገር አንስተው ተመልሰው ወደ ውጭ ወጡም። ዝልፍልፍ ብዬ መሬት ላይ ተጋደምኩኝ። ድንጋጤ አይምሮዬን ስላደነዘዘው ሰውነቴ ያልታዘዝህ አለኝ። ደጋግሜ አየር ወደ ሳምባዬ እየሳብኩ ሰውነቴን ለማፍታታትና ለመቆጣጠር ጥረት አደረግኩኝ። ከደቂቃዎች በኋላ ብድግ አልኩና በእግሬ ጣቶች እየቆምክ ኮሽታ ሳላሰማ በሚያስገርም ፍጥነት መጋረጃው ላይ ደረስኩኝ። ልቤ ድው ድው እያለ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ለመግለጥና ቅዱሱን ጽዋ ለማየትና ለመሳለም እየጓጓሁ መጋረጃዎቹን ጫፍ በድፍረት ጥርሴን ነክሼ ያዝኩት። ራሴን ለማነቃነቅ ብሞክር በጣም ከበደኝ። እጅግ ከባድ ራስ ምታት ተሰማኝ። እጅና እግሬ የኔ አልመስልህ አለኝ። እንደምንም አይኔን ስገልጥ ነጭ ክፍል ውስጥ ተኝቻለሁኝ። በሰመመን ውስጥ እንደቆየው ገመትኩኝ። ደምንም ከንፈሬን አላቅቄ እያማጥኩኝ የት ነው ያለሁት አልኩኝ። ነቃ ኃይለ ጊዮርጊስ፣ ተመስገን ተመስገን ተመስገን፣ ቸሩ መድኃኔዓለም። በደንብ አይኔን ገልጬ ሳይ ማሆይ እሴተ ማርያም እጆቼን በጭንቀት ይዘዋቸዋል። ግልኮስ መስጫ መርፌ ክንዴ ላይ ተሰክቷል። የት ነው ያለሁት ማሆይ አልኳቸው። ሞላሌ ጤና ጣቢያ። እንዴት መጣው? ምንድን የሆንኩት? ጀመረህ እንግዲህ የማያልቀው ጥያቄህ ነው ችግር ያመጣብህ። አሁን ዝም ብለህ አረፍ በል አሉና እርሳቸው ምስጋና ለፈጣሪ ማቅረባቸው ቀጠሉም። አይኔን እንደገና ጨፍኜ በጸጥታ ቆየሁኝ። ራሴን ለማንቃት በጣርኩ ቁጥር ከፍተኛ የህመም ስቃይ መላ አካሌን ይወረዋል። ያም ሆኖም በጥቂት ሰዓታት ውስጥ ራሴን እስክስት ድረስ የሆነውን ሁሉ ማስታወስ ጀመርኩና ለቀስኩኝ። በማግስቱም ከራስ ምታት በስተቀር ተሻለኝና ተደግፌ መንቀሳቀስ ቻልኩኝ። ሆኖም እማሆይን እንዴት ጤና ጣቢያ እንደመጣው ጠየኳቸው። ከኪዳን መልስ ቤት ስሄድ የለህም፣ ብዙ ስትቆይ ወደ ቅዱሱ ተራራ እንደሄድክ ገመትኩኝ። በጣም ተጨነኩኝ። በመጨረሻ ሊደርስብህ የሚችለውን ገምቼ ወደ ተራራው ስወጣ መገናኛው ስፍራ ላይ አባቶች አስተኝተው ጸሎት ሲያደርሱልህ ደረስኩ። እንደምንም ሸለቆ ድረስ እነሱ አደረሱልኝና ከዚያ በኋላ ሀገሬውን ለምኜ በቃሬዛ ወደዚያ መጣሁ አሉ። እዚህ ስንት ቀን ቆየው? ዛሬ ቀኑ ማን ነው አልኳቸው። ቀኑን ሲነግሩኝ 2 ቀን ሳልነቃ እንደቆየሁኝ ገባኝ። እያለቀስኩኝ
እማሆይ ይቅር ይበሉኝ፣ እዚህ ሁሉ ችግር ውስጥ ስለከተትኩት ይቅር ይበሉኝ አልኩኝ። የኔን ድካምና ችግር ተወው፣ እንኳን መድኃኔዓለም ምሕረት ላከልህ እንጂ አልወሳቸውም። እያለቀሱም በቅዱሱ ዋሻ ውስጥ ምን እንደደረሰብኝ ቁልጭ ብሎ ታወሰኝ። ከጨለማው ክፍል ውስጥ በፍጥነት ወጥቼ በወርቃማ ጥልፍ ስዕል ያማረውን ሐምራዊ መጋረጃ ጫፉን በእጅ አጥብቄ ይዤ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ገለጥ ሳደርገው ድንገት ምንነቱን ያላወቁት የብርሃን ጎርፍ ከአስደንጋጭ መብረቃዊ ኃይል ጋር ተጣምሮ ወደ ላይ አንስቶ ማዶ ካለው የዋሻ ቋጥኝ ጋር አላተመኝ። ድንጋጤና ከባድ ሕመም ተዳምረው ወዲያው ራሴን አሳቱኝ። ከዚያ በኋላ የሆነውን የማስታውሰው ነገር የለም። በመጨረሻ አሁን በእማሆይ እሴተ ማርያም አስታማሚነት ራሴን ሞላሌ ጤና ጣቢያ ያገኘሁት አለመሞት የተመስገን ነው አልኩና እንባዬን መጠራረግ ጀመርኩኝ። በሚቀጥለው ሌሊት በጣም ጥሩ እንቅልፍ ተኛውኝ። ህመሙም ከሞላ ጎደል ለቆኛል። ሆኖም የሆነው ነገር በህሊናዬ እየመጣ ማስቃዠቱ አልቀረልኝም ነበረም። ጠዋት ከእንቅልፌ ስነቃ አባ አክሊሉ ከማሆይ እሴተ ማርያም ጋር ቆመው አየኋቸው። እንደምን አደርክ የኔ ልጅ አሉኝ። አባ አክሊሉ በሐዘኔታ ገጽ ሆነው እግዜር ይመስገን አባታችን አልኩኝ እንደማፈር ብዬ። ጠጋ አሉና በመስቀል አሸት አሸት አድርገው አሳለሙኝ። አባቴ ይፍቱኝ አልኩኝ። ይህንን ቃልም ከልጅነት እስከ እውቀት ለበርካታ ጊዜያት ብዬዋለሁ። እንደዚህ ሰዓት ግን ከልቤ በመነጨ ስሜት ብዬው አላውቅም። እግዚአብሔር ይፍታ አሉኝና ነርሷ መውጣቷን ጠብቀው ራሴን አሸት አሸት እያደረጉ አሁንም ቅዱሱን የኪዳን ቅርስ ማየት ትፈልጋለህ አሉኝ። የብርሃን ጎርፉ ከመብረቃዊ ኃይል ጋር ድንገት በአእምሮ ብልጭ ያለ መሰለኝ። እርሳቸውም ሆነ ብለው ያጋጩኝ ይመስል ድንግጥ ብዬ አባታችን አልፈልግም አልኳቸውም። አሁን ከህመም ተፈወስክ፣ ወደ ልብህም ተመለስክ አሉና መስቀላቸውን ግንባሬ ላይ ደገፍ አድርገው ሲያበቁ እንደዚህ ልቦና ከገዛህና ማስተዋልን ገንዘብህ ካደረግ ከጥድፊያና በወረት ከመናጥ ራስህን ካቀብክ ቅዱሱን የኪዳን ቅርስ ማየት ትችል ይሆናል አሉኝ። አባታችን እግዜር ይስጥልኝ፣ ነገር ግን መቼም ቢሆን ለማየት አልሻም አልኳቸው። እንዴ ለምን አሉ ማሆይ በመገረም። ወደዚህ ክቡር ቅርስ ወደ ቅዱሱ ጽዋ ለመቅረብም ሆነ ለማየት እንደማይገባኝ አሁን ገብቶኛልና አልኳቸው ፈርጠመ ብዬም። አየህ የኔ ልጅ፣ የተገባህ ባለመሆን ሳይሆን በጥበብና በዘዴ ለወሬ ፍጆታ ለማየት በመሞከር ነው። አሁን ግን በትህትናና በእምነት ስለ እምነት ታየዋለህ አሉኝ። ግድ የለም አባታችን፣ ለዚህ ታላቅ ጸጋ የበቃው ብሆን ኖሮ በፊትም በእምነት መቀበል ችል ነበረም። እምነትን በእምነት ባላገኘውም አሁን ግን እምነትን በኃይል አግኝቸዋለሁ። በኃይል የሚያምን ኃይል ይገዛዋል ተብሏልና ከእንግዲህ በዚች ምስጢራዊ ቅድስት ሀገር ቀሪ ዘመኔን በሰላምና ከትጋት በሚገኝ እርካታ ብቻ ለማሳለፍ እሞክራለሁ። እንደ እኔ በኃይልህም ይሁን እንደ እናንተ በእምነት መቀበል ለሚፈቅዱት ግን እላችኋለሁ እመጓ በዶክተር አለማየሁ ዋሴ እሸቴ።